ሰላም ምን አለሾች ዛሬ የምናየው ኤልኤንቢ ምንድነውና የኤልኤንቢ ተግባሮች እና ኤልኤንቢ አይነቶች ስንት ናቸው የሚለውን እናያለን። መጀመሪያ ኤልኤንቢ የሚለውን ቃል ስንተነተነው ኤልኤንቢ የሚለው የእንግሊዘኛ አብሪቪዬሽን ሲሆን የመጻሩን ቃል ሎ ኖይዝ ብሎክ የሚል የእንግሊዘኛ ቃልን ይሰጠናል ማለት ነው። ሎ ኖይዝ ብሎክ ምን ማለት ነው? ኤልኤንቢ ሲጀመር ከሳተላይት የሚመጣ የራዲዮ ሞገድ አለ። ይሄ የራዲዮ ሞገድ ተቀብሎ ወደ ዳታ ሲግናል የሚቀየር ይሄን ዳታ ሲግናል ደግሞ ወደ ሪሲቨራችን የሚልክልን የመሳሪያ አይነት ሲሆን ኤልኤንቢ ይባላል። በተለምዶ አገራችን ውስጥ የሚታየው ሁለት የኤልኤንቢ አይነቶች ነው የሚታወቀው ሲ ባንድ እና ኬዩ ባንድ ብለን የምናውቃቸው ኤልኤንቢ አይነቶች በብዛት ነው የምናውቀው። ግን ዓለም ላይ እንደሚታወቀው ኤልኤንቢ አይነቶች ከአራት በላይ ናቸው። እነ ሲ ባንድ አሉ፣ እነ ኬዩ ባንድ አሉ፣ ኬኤ ባንድ አለ፣ ኤክስ ባንድ የሚባል ኤልኤንቢ አይነቶች አላቸው። የሚለያዩትም በዌቭ ሌንግዛቸውና በፍሪኩዌንሲ ምታቸው ብዛት ነው የሚለያዩት። እስቲ አገር ውስጥ በብዛት የሚታወቁትን የኤልኤንቢ አይነቶች እናያለን። እቺ እንደምታዩት እቺ ኤልኤንቢ ኬዩ ባንድ ትባላለች። እቺ ኬዩ ባንድ የምታገለግለው ለ60 ሴንቲሜትር ወይም ለ90 ሴንቲሜትር ዲሽ ነው። እቺ አሁን ለኬዩ ባንድ ነው የምንጠቀምባት። አሪፍ ሲግናል አላት እና እቺ በተለምዶ ኬዩ ባንድ አገራችን ውስጥ እንጠቀማታለን። ይሄም የኬዩ ባንድ አይነት ሲሆን ሁለቱም ተመሳሳይ አይነት አገልግሎት ነው ያላቸው። ዌቭ ሌንግዛቸው ከ2.5 ሴንቲሜትር እስከ 1.67 ሴንቲሜትር የሚሆን ሲሆን ዌቭ ሌንግዛቸው እንደነገርኳችሁ አጭር ነው የሁለቱ ማለት ነው። ስለዚህ እነዚህን ኬዩ ባንድ ላይ እንጠቀማቸዋለን። ሌላው ደግሞ የምናየው ሲ ባንድ ነው። ሲ ባንድ ኤልኤንቢ እንዳልኳችሁ ፍሪኩዌንሲያቸው 4 ዲጂት ሲሆን ዌቭ ሌንግዛቸው ረጅም ነው። ስለዚህ ትልቁን ዲሽ ከ180 ሴንቲሜትር እስከ 270 ሴንቲሜትር የሚጠቀሙ ትልቁን ዲሽ ይጠቀማሉ። ዌቭ ሌንግዛቸው በጣም ረጅም ስለሆነ ረጅም ቦታ ወይም ረጅም አጉሮችን የመሸፈን ብቃት አለው። ይሄ ሲ ባንድ ኤልኤንቢ ይባላል ማለት ነው። ሲ ባንድ በዝናብ በተለያየ ነገሮች ብዙ ጊዜ አይረበሽም። ዝናብ ምናምን ነገር እንትን አይለውም። እንደምታዩት ፊት ለፊቱ ላይ ማለት ነው ፊድ ሆርን አለች። እቺ ፊድ ሆርን የምታገለግለው የሚመጣውን ሲግናል ለማጉላት ነው። ስለዚህ ስለ ኬዩ ባንድ እና ስለ ሲ ባንድ እንደዚህ ካልን አሁን ደግሞ ምንድነው አድቫንቴጃቸውና ዲስአድቫንቴጃቸውን የሚለውን ልዩነታቸውን፣ ጥቅማቸውና ጉዳታቸውን በደንብ በሰፊው እናያለን። እንደነገርኳችሁ ሲ ባንድ የሚጠቀመው ዌቭ ሌንግዝ ረጅም ነው። ምክንያቱም ፍሪኩዌንሲው 4 ዲጂት ነው። ፍሪኩዌንሲው ባነሰ ቁጥር ዌቭ ሌንግዛቸው ምን ይላል? ይጨምራል ተባብለናል። ስለዚህ ዌቭ ሌንግዙ በመጨመሩ ምን አለ? ትልቅ ዲሽ ወይም ደግሞ ትልቅ ሳህን እንዲጠቀም አድርጎታል። ትልቅ ሳህን ደግሞ በመጠቀሙ ደግሞ ዝናብ፣ የተለያዩ ንፋሶች፣ እርጥበታማ አየር፣ ንፋሳማ ዝናብ አዘል አየሮች እንዳይረብሹት አድርጓል። ይሄ ደግሞ ብዙ ጊዜ በንፋስና በዝናብ አይጠቀም ማለት ነው። ይሄ የሲ ባንድ ጥቅሙ ነው ማለት ነው። ግን ምንድነው እንደ ጉዳት የሚታየው በጣም ትልቅ ዲሾችን ቤታችን ላይ ልናስቀምጥ ነው ማለት ነው። ይሄ ደግሞ ከቦታ አንፃር አይመችም። አሁን ደግሞ ኋላ ቀር ቴክኖሎጂ ተብሎ እንዲተው ተደርጓል። ሌላው ጉዳት ደግሞ የሲ ባንድ ቴክኖሎጂ ሲ ባንድ በብዛት ብዙ ቻናሎችን የቲቪ ቻናሎችን ባንዴ በብዛት ማስተላለፍ አይችልም። ስለዚህ ይሄ አንድ ሊሚቴሽኑ ወይም ደግሞ እጥረቱ ነው፣ የጉዳቱ ተብሎ የሚታሰበው ነው። ሌላው የሱ ተቃራኒ አዲስ የመጣው በቅርብ የመጣው ኬዩ ባንድ የሚባለው ቴክኖሎጂ ነው። ኬዩ ባንድ እንደነገርኳችሁ ፍሪኩዌንሲው 5 ዲጂት ነው። ቀደም እንደተነጋገር ነው ማለት ነው። 5 ዲጂት ነው ተባብለናል። ከ11700 ጀምሮ እስከ 2000 ከ1000 እስከ 200 ድረስ የሚሄድ ነው። ይሄ ደግሞ ምንድነው ፍሪኩዌንሲው ከፍ ማለት ዌቭ ሌንግዙ እንዲያጠር አድርጎታል። ዌቭ ሌንግዙ ማጠሩ ደግሞ እጅግ ትንሽ የሆነ ዲሽ እንድንጠቀም ይረዳናል። ትንሽ ዲሽ ስንጠቀም ከቦታ አንፃር በጣም ተመራጭ አድርጎታል። እንደገና ደግሞ ልክ የሲ ባንድ ተቃራኒ ሆኖ እጅግ ብዙ ቻናሎችን በአንድ ላይ እንድንጠቀም ወይም ደግሞ ብዙ ቻናሎችን የቲቪ ቻናሎችን እንዲይዝ አድርጎታል። ይሄ ጥቅሙ ነው። ግን እዚህ ጥቅሙ ላይ አሁንም ደግሞ ልክ እንደዛው ጉዳትም አለው። ምክንያቱም
ዌቭ ሌንግዙ ባጠረ ቁጥር የሳህኑ መጠን ያንሳል። የሳህኑ መጠን ልክ ሲያንስ ዝናብ የተለያየ እርጥበታማ አየሮች ይረብሹታል። ምክንያቱም እንደተነጋገርነው የኬዩ ባንድ ዌቭ ሌንግዙ ስናየው ከ2.5 ሴንቲሜትር እስከ 1.67 ሴንቲሜትር ነው ዌቭ ሌንግዟ ማለት ነው የኬዩ ባንድ። ይሄ ደግሞ የዝናብ ግርዶሽ ወይም የተለያየ ነገር ግርዶሽ ሲያጋጥመው ወዲያውኑ ትራክ እንዲያደርግ ወይም ደግሞ ቀጥ እንዲል ወይም ደግሞ የሚመጣው የሬዲዮ ሞገድ በትክክል እንዳይሰራ ያደርገዋል። ያ ደግሞ ሆነ ማለት LNB ሞገዱን ስላላገኘ ሞገዱን ወደ ሲግናል መቀየር ያዳግተዋል፣ ስክራች ያመጣል። ይሄ ነው ልዩነታቸው። ግን ምንድነው ከቦታ አንፃርና ከሚሰጠው አገልግሎት አሁን KU ባንድ በጣም ጠቃሚና አሁን ደግሞ በጊዜው አሪፍ የሳተላይት ቴክኖሎጂ የሚባለው KU ባንድ ነው እና በብዛትም አገሮቻችን ላይ እና የተለያዩ ዓለማችን ላይ KU ባንድን እየተጠቀመን ያለው KU ባንድ LNB ነው። ቀደም እንደነገርኳችሁ ከአራት በላይ የLNB አይነቶች አሉ ብያቸዋለሁ። እኔ ኤክስ ባንድ አለ፣ እኔ KA ባንድም አለ ብያቸዋለሁ። ኔክስት አሁን ጄኔሬሽን KA ባንድ LNB ነው። KA ባንድ በብዛት ለኢንተርኔት ሳተላይት አገልግሎት ወይም የኢንተርኔት ሳተላይት አገልግሎት የምንጠቀመው እንደ ቪሳት የሚባለው ቪሳት ብዙ ጊዜ ኢንተርኔትን በዲሽ ወይም በሳተላይት አማካኝነት ኖርማል ከሀገር ውስጥ ከምንጠቀመው ወጣ ባለ ሁኔታ ኖርማል አገልግሎት የምንጠቀመው የኢንተርኔት አገልግሎት የምንጠቀምበት ቪሳት ይባላል። ያ ቪሳት በKA ባንድ ነው የሚሰራው ማለት ነው። ይህም ፍሪኩዌንሲውን ስናይ 5 ዲጂት ነው እንደ KA ባንድ የሚጀምረው፣ እንዲሁም ከKU ባንድ ቀጥሎ ነው ስናየው ከ17700 እስከ 21200 ፍሪኩዌንሲ ጊጋሄርዝ ነው። ስለዚህ ይሄ ምንድነው ፍሪኩዌንሲው ከፍተኛ ነው። ፍሪኩዌንሲው ደግሞ ከፍተኛ መሆኑ ይሄ ደግሞ ዌቭ ሌንግዙ እጅግ እያጠረ መጥቷል። ስለዚህ ትንሽ ሳህን እንድንጠቀም አድርጎናል። ይሄ አዲስ የሚመጣው ለወደፊት የሚመጣው ኒው ጄኔሬሽን የሳተላይት አገልግሎት ይሆናል ተብሎ እየታሰበ ነው። እንደነገርኳችሁ ይሄ ደግሞ በጣም የባሰበት ከKU እጅግ የላቀ የዝናብ ወይም ደግሞ እርጥበታማ አየር ይረብሸዋል። ምክንያቱም እንደነገርኳችሁ ይሄ ደግሞ ዌቭ ሌንግዙ እጅግ እያጠረ ነው የመጣው። ስለዚህ አሁን ሳይንቲስቶች እያደረጉ ያለው ምንድነው ይህንን ኖይዝ ወይም ደግሞ ረብሻ ለመከላከል ሌላ የሬዲዮ ሞገዱን ወደ ሲግናል የሚቀይሩበትን ሲስተም እየተጠቀሙ ነው። ኦልሬዲ ያ ነገር አሁን ጀምሯል። አሁን ሳተላይቱን መጠቀም መዋል ነው የቀራቸው። ስለዚህ ይሄን ይመስላል አሁን ያለው የLNB አይነቶች።